إثيوبيا የኢንቨስትመንት ዘርፍ የቻይና ባለሀብቶች በ8.5 ቢሊዮን ዶላር መዋለ ንዋይ ስራ ላይ በመዋል በሀገር እድገት ላይ ገንቢ ሚና እየተጫወቱ መሆኑን የኢትዮጵያ የ12% እድገት ማስመዝገብ እንደተቻለም ተገልጿል። ተመስገን ዳረጎት ተጨማሪ አለው። የኢትዮጵያ ኢንቨስትመንት ኮሚሽን የኢንዱስትሪ ፓርኮች ልማት ኮርፖሬሽን የስራ ኃላፊዎችና የመገናኛ ብዙሃን ሙያተኞች በዱከም የኢስተር ኢንዱስትሪ ዞንን ጎብኝተዋል። በኢንዱስትሪ ዞኑ በኢንቨስትመንት ከተሰማሩት መካከል የሊንዳ ኢትዮጵያ ጋርመንት፣ ሁዋጃ አሉሚኒየምና ዲዋን ሴራሚክ የተሰኙ የቻይና ኩባንያዎች ተጎብኝተዋል። በዚህ ወቅት የኢትዮጵያ ኢንቨስትመንት ኮሚሽን ምክትል ኮሚሽነር ዶክተር ዘለቀ ተመስገን ኢትዮጵያን ተመራጭ ኢንቨስትመንት መዳረሻ የሚያደርግ የአሰራር ስርዓት ተዘርግቷል ብለዋል። በፓርኩም 93% የሚሆነው ድርሻ የቻይና አልሚ ባለሀብቶች በተለያዩ መስኮች እያለሙ የሚገኙ ሲሆን ቀሪውን ደግሞ የህንድና የእንግሊዝ አልሚዎች መሸፈናቸውን አንስተዋል። ኢስተር ኢንዱስትሪ ፓርክ እንደሚታወቀው ካሉን የግል ኢንዱስትሪ ፓርኮች ውስጥ ተቀዳሚው ኢንዱስትሪ ፓርክ ነው ማለት ነው። በቁጥር ደረጃ ካየነው 153 የሚሆኑ ግዙፍ የሆነ ነው። ከዛ የተቀሩት ደግሞ በህንድ፣ በእንግሊዝና በሌሎችም ሀገራት የመጡ ባለሀብቶች እንዲሁ ያሉበት ትልቅ የሆነ ፓርክ ነው ማለት ነው። የቻይና ኩባንያዎች በተኪ ምርት በቴክኖሎጂ ሽግግርና በንግድ ትስስር በሚያበረክቱት አስተዋጽኦ ከ325000 በላይ ለሚሆኑ ዜጎች ቋሚና ጊዜያዊ ስራ እድል መፍጠር እንደቻሉ አብራርተዋል። 3309 የሚሆኑ ስፔሲፊክሊ ፕሮጀክት የቻይና ፕሮጀክቶች አሉን ማለት ነው። በፕሮጀክት ቁጥር ካየነው ይሄ ማለት ከየትኛውም ሀገር ተቀዳሚ የሆነ ቁጥር ነው ማለት ነው። ይህንን ፕሮጀክት ቁጥር ደግሞ በገንዘብ ወይም ደግሞ በኢንቨስትመንት ካፒታል ደረጃ ደግሞ ካስቀመጥነው ከ8.5 ቢሊዮን ዶላር በላይ እንዲሁ ኢትዮጵያ ውስጥ ማፍሰስ ተችሏል ማለት ነው። ይመጡ ማሳካት የምንፈልጋቸው የተለያዩ ዓላማዎች አሉ። አንዱ በተለይ ኤክስፖርት እንዲያደርጉ ነው የምንጠብቀው፣ ኢትዮጵያ ከዛ ተጠቃሚ እንድትሆን ማለት ነው። ወይም ደግሞ ኢምፖርት ሰብስቲቱት እንዲያደርጉ ነው የምንጠብቀው። ቅድም በአካል ያያቸዋቸው የጎበኛቻቸው ያንን በማድረግ ረገድ ትልቁ ሚና እየተጫወቱ ይገኛሉ ማለት ነው። የኢትዮጵያ ኢንቨስትመንት ኮሚሽን ምክትል ኮሚሽነር ዳጋቶ ኩምቢ የውጭ ባለሀብቶች በኢንቨስትመንት ላይ የሚያጋጥማቸውን ችግር መፍትሄ ለመስጠት ቀጣይነት ያለው የመስክ ምልከታ እየተደረገ ነውም ብለዋል። ከዚህ ቀደም ለውጭ ባለሀብቶች ዝግ ሆነው የቆዩ የገቢና ወጪ ምርት ንግድ ዘርፎች ክፍት በመደረጋቸውም የውጭ ባለሀብቶች የተሳትፎ ፍላጎት እድገት እያስመዘገበ መሆኑን አብራርተዋል። ከዚህ በፊት ለውጭ ባለሀብት የኢምፖርት፣ የኤክስፖርት፣ የሆልሴል እና የሪቴል ትሬድ ተከፍቷል። ይህን ተከትሎ የተለያዩ ፍላጎቶች እየመጡ ይገኛሉ። ላለፉት 3 ወር እኛ ሐምሌ 1 ጀምረን ነው ፍቃድ መስጠት ፕሮፖዛል መቀበል የጀመርነው። ከሐምሌ በዚህ በጀት ዓመት 3 ወር እስከዚህ ድረስ ያለውን አፈጻጸም ብናይ በአጠቃላይ 72 የሚሆኑ ጥያቄዎች ወይ ደግሞ ፍላጎቶቹን አሳይቷል። ከ72 ጥያቄዎች መካከል 41 የሚሆኑት ኢምፖርት ትሬድ ላይ ለመሳተፍ ወይ ደግሞ ገቢ ንግድ ላይ ለመሳተፍ የቀረቡ ፍላጎት። በ7 በጀት ዓመት የመጀመሪያ ሩብ ዓመት በተለያዩ መስኮች ካለፈው ተመሳሳይ በጀት ጋር ሲነጻጸር አጠቃላይ የ12% የኢንቨስትመንት ፍሰት እድገት ተመዝግቧልም ብለዋል። ከኢንቨስተሮች በዋናነት ከሚቀርቡ ጥያቄዎች መካከል አንዱ የውጭ ምንዛሬ ጋር የተገናኘ ችግር ነው። ጥሬ ዕቃ ለማቅረብ የተለያዩ ማሽኖቹን ለመግዛት ደማነቆ የሚነሳ ነው። ስለዚህ ኢትዮጵያ ብሔራዊ ባንክ በቅርቡ ያደረገውን ሪፎርም ይህን ተከትሎ የተለያዩ ኢንቨስተሮች አሶሴሽን አለ ኢትዮጵያ ላይ፣ እነሱን ለማናገር ሞክረናል። ያለው ፊድባክ በጣም ፖዚቲቭ ነው። ይህን ተከትሎ የዚህ ሩብ ዓመት የኢንቨስትመንት ፍሰት ሲመጣ ነው ብሎ መውሰድ ይቻላል። በኢስተር ኢንዱስትሪ ዞን የተሰማሩ የቻይና ባለሀብቶች በሚደረግላቸው የቅርብ ድጋፍ ለበርካታ ዜጎች የስራ እድል በመፍጠር በኢትዮጵያ የኢኮኖሚ እድገት የድርሻቸውን የተወጡ መሆናቸውን ገልጸዋል።